እንዳሽን ያወቅኩት ያው በመጽሐፉ ነው እና መጽሐፉ እኔ ጋር ሳይደርስ በፊት ግን እኔ እንደዚህ አይነት መጽሐፍ እንዳገኝ እየጸለይኩ ነበረ ክረምቱ ላይ ነገር በቃ በአማርኛ የተዘጋጀ ወደ መጽሐፍ ቅዱስ የሚመልሰን ነገር ለእኔም ለቤተሰቤም እግዚአብሔር የሆነ ሲስተም ያዘጋጃል ብዬ ክረምቱ ላይ እየጸለይኩኝ ነበር እና አላመንኩኝም አንዲት ወዳጅ የሁለታችንም ኮመን ወዳጅ የሆነች እህት ይህን መጽሐፍ እንደዚህ አይነት መጽሐፍ ተጽፏል ና ሰው ወደ መጽሐፍ ቅዱስ ንባብ እንዲመለስ እንዲበረታታ እዚ እዚህ ላይ ብትሳተፊ እና በአንቺ ፕሮግራም ይህንን ነገር ለሰዎች ማድረስ ብቻል ብታየው ስትለይ ደይህ ኮ ለእኔ የጸሎት ይመልስ ነው እና ቤተሰብ ይህን ጸሎት እየጸለይ ነበረ ወደ እግዚአብሔር ቃል የሚመልሰን ነገር እግዚአብሔር እንዲሰጠን እየጸለይን ነበርና ለእኔ ጸሎት መልስ ነው አልኳት ና ደወልኩለት እንደው መልሽ የደውልልሽ አለው ብሎኝ ራሱ ሳይደውል ሲቀር እንደገና መልሽ የደውልኩለትና ግን እግዚአብሔር ደግሞ ለእኔና ለቤቴ ብቻ ሳይሆን ለብዙዎች መንገድ አድርጎት በጣም ብዙ ሰዎች ይህንን ፕሮግራም ጆይን አድርገው በዚህ መጽሐፍ ቅዱስ ንባብ ተካፍለው በጣም ተጠቃሚ እንደሆኑ መሰከሩልኝ እኔ ራሴ መጽሐፉን ገዝቼ አሉ ከዛም ባሻገር ደግሞ በቃ ስልኩን እንደሆነ እንደ እንደ ሎተሪ ነበር ምበት ነው ለሚደውሉልኝ ለሚጽፉልኝ ሰዎች ሁሉ በቃ ከአቅሜ በላይ ሆኖ እሱም ሊያደርስላቸው እንኳን እስኪያቅተው ድረስ በጣም ብዙ ሰዎች ይህንን ነበር መንፈልገው ብለው የዚህ በረከት ተካፋዮች ሆኑና በዛም በጣም ደስ ብሎኛል ለእኔም ለቤቴም ትልቅ ስጦታ ሆኗል አሁንም እንደገና በሁለተኛ ዙር በዚህ በሁለተኛው ዓመትም መስከረም ላይ ጀምረነዋል እንደገና እያነበብን እንደገና እየተጠቀምና ያለነው ሮሜ ላይ ነው በጣም ተጠቃሚ ነኝ የእግዚአብሔርን ቃል እኔ የማየው ልክ ቅድም ጋሽሽ ፈራው ያነበቡልን ጴጥሮስ ላይ እንዳለው ቃል እንደ ተንኮል የሌለበት ወተት እንደ ወተት ነው የእግዚአብሔርን ቃል የማየው እኔ ሁሉ ነገር ያለበት ልጆች በአግባብ እናቶቻቸውን ጡት የሚጠቡ ከሆነ በሽታ የመከላከል አቅማቸው ከፍ ያለ ነው በሽታ የመከላከል መንፈሳዊ በሽታ የመከላከል አቅማችን ከፍ እንዲል የእግዚአብሔርን ቃል መውሰዱ እንደዚሁ ይጠቅመናል ማለት ነው በብዙ ነገር ብቻ ይጠነክራሉ ያድጋሉ ብዙ ይጠቅማቸዋልና እና የእናታቸውን ጡት መፈለጋቸው ናራል እንደሆነ ሁሉ ለእኛ ምኮ ናራል ሊሆኑ የሚገባው እኔ የእግዚአብሔርን ቃል የማንበብ ድል የገጠመኝ በመጀመሪያ ገና ወደ ጌታ ሳልመጣ ነው መጽሐፍ ቅዱስን ማንበብ ፈልጋሉ አልኩኝና በድንገት ከዛ ፍጥረት እስከ አንድ ብዬ ጀምረ ያነበብኩት የእግዚአብሔር ቃል ቅድም ጋሽፈራው ሲሉ ነበረ መቼ እንደሚጠቅመን አናውቅም ምን ቀን እንደሚያስፈልገን አናውቅም ብቻ ገብቶ ይቀመጥና በሚያስፈልግበት ሰዓት የሚያስፈልገው ቃል ይወጣል ከዛ በኋላ እኔ ማንም መስክሮልኝ አደለም ጌታ ነው ያወቅኩት ውስጥ የተቀመጠው ቃል አላስቀምጣልኝ ከዛ ቃል ጋር የሚስማማ መዝሙር ብቻ ነ ከዛ ቃል ጋር የሚስማማ ስብከት ፍለጋ ጀመርኩኝ ከዛ ቃል ጋር የሚስማሙ ሰዎች አገኘሁኝና ድኝ ይቀረው የእግዚአብሔር ቃል በቃ ድነን እንድንቀር ያደርጋል በህይወት ዘመኔ ሁሉ አዎ ወደ ግራ ወደ ቀኝ ማለት ይኖራል መድከም መበርታት ይኖራል ግን የእግዚአብሔር ቃል በውስጣችን ካለ መልሶ ያቆማል መልሶ እያቆመኝ እየደገፈኝ በአንዳንድ መከራዎች በአንዳንድ ደግሞ አስቸጋሪ ሁኔታዎች ሳልፍ ብዙ ያየኋቸው ድንቅና ታምራቶች ፈውሶች አይደሉም ትዝ ብለውኝ የሚያቆሙኝ በውስጥ የገባው የእግዚአብሔር ቃል ነበረ አንዳንድ ጊዜ ይጠፋብኛል ከባድ ነገር ውስጥ ስገባል ያጠረገ ሲረዝም አይቻል ነበር እንዴ አይነ ሰውር ሲበራ አይቻል ነበር እንዴ መስማት የማይችል ሰው ሲሰማ አይቻል ነበር እንዴ እንዴት ነው እሱን ሰብስቤ ዛሬ ለእምነት አድርጌ መቆም የምችለው ብዬ ሁሉ ነገር ጥፍት ይልብኝና የእግዚአብሔር ቃል ግን እንደገና ያቆመኛል መልሶ ወደ ስፍራ የመልሰኛል እና ህያው እንደሆነ ከተአምራትም በላይ እንደሆነ ከድንቅም በላይ እንደሆነ እኔ በህይወቴ ቀምሸዋለሁ ከብዙ ከባባር ነገሮች በእግዚአብሔር ቃል ወጥቻለሁኝ የእግዚአብሔርን ቃል በእንደዚህ አይነት መልኩ ደግሞ በቃ በህይወታችን ከቤተሰባችን ጋር ከልጆቻችን ጋር ሆነን የምናነብበትና የምናጠናበት የምንጸልይበት እድል ስላመቻችለን እንዳሽ ከነ ቤተሰብ ቴንኩ ማለት እፈልጋለሁኝ እግዚአብሔር አክብርልኝ እኔ አንዷ ተጠቃሚ ነኝ ጌታ ይባርካቸው